ሰላም ጤና ይስጥልኝ የወርድ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወርድ ትምህርት ክፍል 613ቱን ተከታታይ የወርድ ትምህርት ይሆናል ዛሬ 456ኛው የወርድ ህግጋት ወይም ተዛዛት ላይ ደርሰናል ማለት ነው። ይሄም እንዲላል 456ኛው የወርት ህግጋት ወይም ተዛዛት ማለት ነው። ሸሎ ለሽሙአ ሚመትናበ በሸማ ወዳዘራ። ይሄም አንዱ ትልቁ ነገር ነው። ይሄ ማለት አንድ ነብይ ነኝ የሚል ሰው ካንድ ፈጣሪ ወጭ በሌላ አምልኮት ስም ትንቢት ቢናገር መስማት ክልክል ነው ይለናል። ለሚታወቀው በተለያዩ ሀገራት እንዲሁም በተለያዩ የሃይማኖት ክፍል ነቢያት ነን የሚሉ አሉ ማለት ነው። እነሱ ነቢያት ነን የሚሉትን ሁሉ ጀሮአችን ሰተን መስማት ክልክል ነው ራሱ ማለት ነው። ይሄም በሸም አወዳ ዘራ ይባላል። ይሄ ማለት ከአንድ ፈጣሪ ውጪ ያሉት እምነቶችም ሆነ ራላ በአለም ያሉት በሙሉ ባዕድ አምልኮት ይባላል ማለት ነው። ስለዚህ በአይሁድ ግና ስርዓት መሰረት ተቀባይነት የላቸውም። ምክንያቱም በዚህ ዓለም አንድ ፈጣሪ ብቻ ነው ያለው። አንድ ኦሪት ወይም መጽሐፍ የፈጣሪ መመሪያ መጽሐፍ ለሰው ልጅ ሲሰጠው አንድ ብቻ ነው ሌላ የለም። ይህንን መመሪያ ደግሞ የተቀበልነው እኛ የእስራኤል ልጆች ብቻ ነን ማለት ነው። በዚህ ላይ ብዙ ሰዎች ጠይቃሉ፣ ለምን ነው እኛ ብቻ የምትሉት የሚል ጥያቄም ይቀርባል። ይህንን የምንልበትም እውነትና ትክክል ስለሆነ ነው። ምክንያቱም የዓለም ሕዝቦች እንዲቀበሉ ጥሪ ቀርቦላቸው ነበር። እነሱ ግን አንቀበልም፣ ራሳችን በራሳችን በምናወጣው ሕግና ሃይማኖት ስርዓት ብቻ እንሄዳለን በማለት ኦሪትን ሳይቀበሉ ቀርቷል ማለት ነው። ኦሪት ደግሞ የፈጣሪ ውሳኔ አድርግና አታድርግ የሚል ነገር ስለተጻፈበት የሰው ልጅ ይገድባል። እኛ እንደፈለግነው ማድረግ አንችልም ማለት ነው። በኦሪት ሕግና ስርዓት የምንሄድ ከሆን እኛ የራሳችን መብትና ስልጣን አይኖረንም ማለት ነው። መብትና ስልጣን ያለው ፈጣሪ ነው። በዚህ ምክንያት ይህን አታድርግ ሲለን አናደርግም፣ ይህን ደግሞ አድርግ ሲሉን እናደርጋለን ማለት ነው። ስለዚህ ይህ ሲስተም ያለን ደግሞ ይህ መመሪያ ኦሪት ያለን ደግሞ ለእኛ ለእስራኤል ሕዝቦች ብቻ ነው። ሌላ ለዓለም ሕዝቦች ኦሪት የሚባል የላቸውም። ይህንን እያንዳንዱ ሰው ማወቅ አለበት። ምክንያቱም ሁሉም ሃይማኖቶች፣ ሁሉም ህግና ስርዓት የሚወጡትና የሚተነሰሱት ከአንድ ሰው ልብ ስሜት ብቻ ነው። ኦሪት ግን 600 ሺህ ከ20 እስከ 60 ዓመት ያሉት ሰዎች ብቻ ሽማግሌዎቹ እና ህፃናቶች ራሱ ሳይቆጠሩ በአደባባይ ራሱ የዓለም ፈጣሪ እየሰጠው ነው እንጂ ሙሴ ራሱ ብቻ አይደለም። ምክንያቱም ሁሉም ህዝብ ሰምቷል ማለት ነው ፈጣሪ ሲናገር። ስለዚህ በዚህ ምድር ለእስራኤል ልጆች የተሰጠው ይህ ኦሪት ብቻ ነው። ከዚህ ውጪ ሌላ እውነት አለ ብሎ አንድ ነብይ በዚያ በሃይማኖት ስም ቢናገር ጀሮን ሰጥቶ መስማት ክልክል ነው ይላል። ለምሳሌ ዛሬ በምናየው በእስልምና የሚባል አለ፣ ሃይማኖት አለ፣ ክርስትና የሚባል አለ፣
ቡዳ አለ በጣም ብዙ ናቸው ያው እነዚህ ብዙ ህዝብ ተከታይ ስላላቸው እና ሁሉም አብዛኛው ሰው ስለሚያውቃቸው ማለት ነው ስለዚህ አንድ ሰው ተነስተ በክርስትና ስም የሚያምንበትን እኔ እንደዚህ አርጎ ይህ መልአክ መልእክት ነገረኝ ወይም ይሄ እንደዚህ ይላል ብሎ የሆነ ትንቢት ነገር ቢናገር ያንን ሰው መስማት ክልክል ነው ይለናል። ለምሳሌ አንድ ጊዜ ለመጥቀስ ያህል ኢየሱስ እንዲህ ብሏል ብሎ ቢናገር ይህን ሰው መስማት ክልክል ነው። ምክንያቱም ለዓለም ህዝቦች ፈጣሪ አልተገለጠላቸውም ወደፊት መሲሁ እስከሚመጥረስ ድረስ እንደማይገለጥላቸው አስቀድሞ በሲና ተራራ ተናግሯል። ስለዚህ ለዓለም ህዝቦች ነብይነት የሚባል ነገር ፈጽሞ የለም። ነብይነት አለ ቢሉም የዓለም ፈጣሪ የለም ብሎ ደምድሟል ማለት ነው። ይህም ራሱ ሙሴ ፈጣሪን በመጠየቅ እየተናገረ ነገር ነው። የእስራኤል ልጆች እኛ ሌሎችም እኛ ፈጣሪ ጋር ያነጋግረናል እኛም አለ በሚሉበት ጊዜ እኛ ታዲያ እንዴት ነው መሆን ያለብን በማለት ፈጣሪ እንደጠየቀና ፈጣሪም ለዓለም ህዝቦች ነብይነት እንደማይሰጣቸው አስቀድሞ ተናግሯል ማለት ነው። ስለዚህ ነብይነት ያለው በእስራኤል ሀገር በእስራኤል ህዝብ ብቻ እና በእስራኤል ምድር ብቻ ነው። ይብቻለም ከእስራኤል ህዝብ ውጪ ነብይነት የለም። በርግጥ ቦሪስ የጻፉ ነብዩ ስቃል በባቢሎን ሙሴ ደግሞ በግብጽ ምድር የተናገራቸው ነቢያት ነብይነት አሉ። እነዚያ ለእስራኤልዎች ብቻ የሚጠቅሙና ስፔሻል ዝማንና ጊዜ ስላሉ የተነገሩ ናቸው። ከዛ ውጪ ነብይነት የሚነገረው ዋይፋይ የሚባል አለ የኮሙኒኬሽን ያለው በእስራኤል ሀገር ብቻ ነው ማለት ነው። ከእስራኤል ሀገር ውጪ ነብይነት የለም። ለዚህ ነው ውጭ ሀገር የምንለው ከእስራኤል ሀገር ውጪ ያሉትን ሀገር ብቻ ነው። አሜሪካ ውጭ ሀገር ነው። ኢትዮጵያ ውጭ ሀገር ነው። ስለዚህ ሀገር ውስጥ የሚባለው እስራኤል ሀገር ብቻ ነው ማለት ነው። ከእስራኤል ሀገር ውጪ ያሉት በሙሉ ውጭ ሀገር ይባላሉ ማለት ነው። ስለዚህ እነዚህ ከዚህ በባዕድ አምልኮት ወይም በሌሎች ሃይማኖቶች ስም አንድ ሰው ተነስቶ እኔ ነብይ ነኝ እንደዚህ እንደዚህ ብሏል የማምንበት ሃይማኖት ብሎ ቢናገር ያን ሰው መስማት ክልክል ነው ይለና ማለት ነው። ይህም ራሱ የዓለም ፈጣሪ የተናገረው ነው። እንዲህ ይላል ዘዳግም ምዕራፍ 13 ቁጥር 4 ላይ ሎትሽማ ኤል ድብሬ ሃናቢ ሀሁ የዚያን ሰው ነብይነት ያለው ነገር እንዳትሰማው ይላል። እዚህም ራሱ ፈጣሪ ራሱ የሚያረጋግጥልን ምንድን ነው? ነብይነት ከእስራኤል ህዝብ ውጭ ኦሪትን የሚቀይር ነብይ የለም። ነብይን ቀማን ኦሪትን እቀይራለሁ ብሎ ይመጣ እናንተ ሊፈትናችሁና እኔም ራሴ ልፈትናችሁ ነው እንጂ ኦሪትን ልቀይር አልችልም ይለና ማለት ነው። ምክንያቱም ኦሪት የዓለም ከመፈጠሯ በፊት የተፈጠረች ስለሆነ ራሱ የዓለም ፈጣሪም ሊቀይራት አይችልም እንኳን ሌላ ሃይማኖት ይቅርና ማለት ነው። ያሳያችሁ 600 ሺህ ህዝብ ከአምስት እስከ 15 ሚሊዮን ህዝብ አደባባይ የተቀበለውን ነገር አንድ ሰው መጥቶ ይሄ ነገሩ ተሽሯል ቢል እንዴት ነው የሚቀበለው? ይህም ራሱ እያንዳንዱ ሰው ማሰብ አለበት። እንደሚታወቀው ሁሉም ሃይማኖት የተመሰረቱት በአንድ ሰው ነው። መልአኩ እንደዚህ ታይቶኛል፣ ህልም እንደዚህ ታይቶኛል ነው። ስለዚህ በህልምና በሰማይ መላእክት ነው ሌሎች ሃይማኖት በሙሉ የተመሰረቱት። ለምን ብለን ብንጠይቅ የሰማይ መላእክት ማን አይቶ ነው ለዚህ ምድር ምስክርነት የሚሰጠው? ህልምስ ያ ሰው የሚያልመውን ሌላ ሰው እንዴት ያውቅ ይችላል? እዚህ ላይም ሌላ ሚስጥር ነግረናል። ወደፊት በዝርዝር የምንማር ይሆናል። አሁን ህጎችን ብቻ ስለምንማር ማለት ነው። ምክንያቱም በጋራ ህልም አይታለምም። መላእክት አየን የሚለውን በጋራ መላእክት ማየት አይቻልም።
እንዱአየን ቢሩ ማለት ነው። በዚህ ምክንያት የሰማይ መላእክትን በዚህ ምድር ላለነው ሰው ምስክር አድርገው አቀረቡ። ራሳቸው በግላቸው ያለሙት ህልም ለኛ እውነት ብለው ምስክር አቀረቡ። እንግዲህ እነዚህ ሃይማኖት በሙሉ የተመሰረቱ በዚህ አይነት መንገድ ነው። ስለዚህ ያንዳንዱ ሰው እነዚህ ነገሮች ከየት እንደተመሰረቱ ሲያውቅ ነገሮች ሁሉ ግልጽ ይሆንለታል ማለት ነው። ስለዚህ ያንዳንዱ ይሁዲ በሌላ ሃይማኖቶች ስም እንደዚህ ብሎ ቢናገር ጀሮ ሰጥቶ መስማት ክልክል መስማት ራሱ። ስለዚህ ጀሮ መድፈን ያስፈልጋል ማለት ነው። እዚህም ራሱ የዓለም ፈጣሪ ያዘዘን ማለት ነው። ሌላው ደግሞ እንዲላ ሸሎ ለኦሄብ ነገ ቀርታ ይህም ደግሞ አራት ቀርታ ከነ 457ኛው የወርት ትዛዛት እንዲላል ሸሎ ለሆብ ሐመሲት ይህ ማለት ይሁዲን ወደ ሌላ ሃይማኖት እንዲሄድ የሚሰብክን ሰውና ያ ሃይማኖት ጥሩ ነው ይላል የሚወስድን ሰው የሰው ራሱ መውደድ ክልክል ነው ይላል። መውደድ የለብንም ይሁዲን ቢሆን እኛን ወደ ሌላ ሃይማኖት እየሰበከና ሌላ ሃይማኖቶች ጥሩ እንደሆኑ አርጎ የሚወስደንን ሰው መውደድ ክልክል ነው ይለናል። አሱር ለይሆበቶ ኢም ዘዳግም ምዕራፍ 13 ቁጥር 9 ላይ ሎ ቶቬሎ። ስለዚህ አሱር ራሱ መልካምነት ራሱ ማውራት ክልክል ነው ማለት ነው። ምክንያቱም አይሁድን ወደ ሌሎች ሃይማኖት ወሰደ ማለት ወደ አበድ አምልኮት ወሰዳቸው፣ ከመንግስተ ሰማያትም እንዳይገቡ አቆራረጣቸው ማለት ነው። ስለዚህ እኛ ወንድማችንም ሆነ እህታችን አባታችንም ሆነ እናታችን ዛሬ አሁን ብዙ አሉ የተለያየ ሃይማኖት የሚሰብኩ አሉ። ስለዚህ እነሱን ራሱ መውደድ ክልክል ነው ይለናል። በአይሁድ ህግና ስርዓት በሀብታ ላይ ረሃም ይላል። ስለዚህ ከአይሁድ ህዝብ ውጭ ስለሆነ ልንወደው አይፈቀድልንም ማለት ነው። እንግዲህ የዓለም ፈጣሪ ለሚታወቀው ከአይሁድነት የሚያስወጡ ሁለት ነገሮች አሉ። አንደኛው ሰንበትን በአደባባይ የሚሽርና ሁለተኛው ደግሞ ወደ ሌላ ሃይማኖት የሚሄድ ነው። ይህ ራሱ መሄዱ ቀርቶ ሌሎችን ይሁዶች ደግሞ እየሳበ የሚወስድ ማለት ነው። ይህን ሰው መውደድ ክልክል ነው ማለት ነው። ስለዚህ እያንዳንዱ ይሁዲ ይህን ሁሉ ማወቅ አለበት። ምክንያቱም ከአይሁድ ውጭ ያሉት በሙሉ ባዕድ አምልኮች ስለሆኑ ፈጣሪ እጅግ በጣም የማይፈልጋቸው ናቸው ማለት ነው። ስለዚህ እያንዳንዱ ሰው ማወቅ አለበት። ሌላው ደግሞ 458ኛው የወርት ግጋት ወይም ትዛዛት እንዲላል ሸሎ ለአዞ ሲናአቶ አላመስት። ዋው! ይህ ደግሞ ሌላው ተጨማሪ ነው። ይህንን ይሁዲን ወደ ለሃይማኖት እየሰበከ የሚወስደውን ሰው ጥላቻን ማቆም ክልክል ነው ይላል። ምንጊዜም ያን ሰው መጥላት አለብን ነው እንግዲህ የሚለው፣ እንዳትወዱት። ምክንያቱም እናንተን ወደ ሲኦል እየወሰዳችሁ ነውና፣ ለዚህ የዚያን ሰው ጥላቻ እንዳታቆሙ ነው የሚለን። ተመልኮት እንግዲህ የዓለም ፈጣሪ ምን ያህል ከአይሁድ ውጭ ያሉትን ሃይማኖቶች በሙሉ የዓለም ፈጣሪ እንዴት አድርጎ ወደ እነሱ እንዳንሄድ ስንት ማስጠንቀቂያ እንደሰጠን ከዚህ ላይ ያሳየን ማለት ነው። ስለዚህ እያንዳንዱ ይሁዲ ይህን ነገር ማወቅና መረዳት አለበት። ይህም ዘዳግም ምዕራፍ 13 ቁጥር 9 ላይ በዝር ተጽፎ ይገኛል። ብሎ ትሽማ ኤላል፣ እንዳትሰማው የሚላ ጭራስ ራሱ። ስለዚህ እኛን ወደ ሌላ ሃይማኖት እነዚህ ሃይማኖቶች ጥሩ ናቸው እያለ የሚሰብከንን ሰው
በጥላቻችን ማቆም የለብንም። እንግዲህ ኮሪንቶስ አንድ መጥላት ያለብን እንደዚህ አይነቱን ሰዎች ማለት ነው። ብዙ የተለያዩ ሃይማኖቶች አሉ በዓለማችን ዙሪያ። ይሁዲ ኦሪትን ከተቀበልን ከ1330 ዓመታት በኋላ የተፈጠሩ ናቸው ማለት ነው። ስለዚህ እነዚህ ሃይማኖቶች እውነትነት ስለሌላቸው ወደ እነሱ እየሰበከ የሚወስዳችሁን ሰው እንዳትወዱት። ይህ ብቻ አይደለም፣ ጥላቻችሁንም ፈጽማችሁ እንዳታቆሙ ይለናል ማለት ነው። እንግዲህ ይህን ያለው የዓለም ፈጣሪ ነው። መመልከት ይችላል ዘዳግም ምዕራፍ 13 ጀምሮ ማየት ይችላል ያለውን ነገር። ስለዚህ እያንዳንዱ ሰው ይሁዲ ይህን ሁሉ ማወቅና መረዳት አለበት። የዛሬው ትምህርታችን እንግዲህ ከዚህ ያበቃል፣ ጊዜያችን እያለቀ ስለሆነ ማለት ነው። ባሩክ አዶናይ ለዓለም አሜን ወአሜን።